በሃሃራት በዩትዩብ ተከፋይ ለመሆን ስትራቴጂዎችን ማወቅ እጅግ ወሳኝ ነው የመጀመሪያው ስትራቴጂ ሪሰርች መስራት ነው ይህ ማለት እኛ በመረጥ ነው ኒች ወይም እኛ በመረጥ ነው ኤሪያ ዙሪያ ለምሳሌ ስለ ምግብ ዝግጅት ሊሆን ይችላል እንደዚህ ስለ ዩቲዩብ ትቶሪያሎችን መስጠት ሊሆን ይችላል ኤኒቲንግ ካሜራ ቪዲዮ ኤዲቲንግ ሊሆን ይችላል በዛ ዙሪያ ሪሰርች መስራት እነ ቀጥታ መጠን ለተመልካቹ የምንሰጠውን ነገር ቀጥታ መጠል ሪሰርች ሳናደርግ ምናምን ማቅረብ ሳይሆን ሪሰርች ሰርተነ ጉግል አድርገን ሌሎች ዩቲበሮች የሚሰሩትን ወይም በእኛ በምናቀርበው ፕሮግራም ዙሪያ ጥናት አድርገን እጅግ ተዘጋጅተን ስክሪፕት ጽፈን ዝግጅት ወስደን ማቅረብ ነው ቪዲዮዎችን ይህ ምንድን ነው አብዛኛው ሰው ዩቲብ እንደምንሚው እንደ ድርፍ አስራያል የሆነ ሰዓት ካለችው ምንም ጊዜ ሳያጠፋ ዩቲብ ላይ ቀርቦ የሆነ ፕሮግራም አቅርቦ ከዛ ተከፋይ መሆን ነው የሚፈልገው ኖ ይህ በፍጹም ሊሆን አይችል በዩቲብ ተከፋይ ለመሆን እንደ ማንኛውም ስራ ጊዜ ሰጦ ሪሰርች ሰርቶ ስክሪፕት ጽፎ ከዛ ጥራት ያለው ቪዲዮ ቀርጾ ለማቅረብ በጣም ጊዜ ይወስዳል ታይም ጆብ እንደ ፉል ታይም ጆብ እንደ ሙሉ ቀን ስራ እንችላለን የመጀመሪያው ሪሰርች መስራት ነው እና ዩቲዩብን ስራይ ብሎ መያዝ ትኩረት መስጠት ያስፈልገዋል ሁለተኛው ደግሞ የኛን ተመልካች ወይም ኦዲየንሳችን ማወቅ ነው ዩቲዩብ ቻናል ከፈትን ደን የሆነች ቪዲዮ ለቀቅን ከዛ በዛች ቪዲዮ ሰብስክራይበሮች ያገኘን ከዛ የመጣልንን ነገር ሁሉ መጫን ሳይሆን የእኛ ተመልካች ምንድነው የሚፈልገው የሚለውን አውቀን ለዛ ተመልካች የሚሆኑ ቪዲዮዎችን መጫን ያስፈልጋል ለምሳሌ ሀያ ቪዲዮዎች ከለቀቀን ከነዛ ሀያ ቪዲዮዎች ውስጥ ተመልካቹ ብዙ ያየው ወይም የተመለከተው የትኛውን ነው የትኛው ቪዲዮ ነው ሰብስክራይበሮችን ያመጣው የትኛውን ቪዲዮ አይተው ነው ሰዎች አናላችን ሰብስክራይብ ያደረጉት በብዛት የትኛው ቪዲዮ ነው ኮሜንት በብዛት የተደረገው የትኛውን ቪዲዮ ነው ለረጅም ሰዓት የተመለከቱት ሰው ያንን ቪዲዮ አይተን በዛ ዙሪያ መስራት ለምሳሌ ሳይኮሎጂ የጥናት ዘዴዎች ብለ ሊሆን ይችላል ወይም ደግሞ ስኬታ መሆን ብለ ሊሆን ይችላል በዛ ዙሪያ ሰርተን ብዙ ተመልካች ካገኘ አሁንም ከዛ ጋር ተዛማጅ የሆኑ ቪዲዮዎችን መስራት ማለት ነው ስለዚህ የመጀመሪያው ሪሰርች ነው ሁለተኛ ኦዲያንስን ወይም ተመልካችን ማወቅ ነው ሶስተኛው ደግሞ ምርት እና ቀላል የሆነ ተምኔል መስራት ነው ተምኔላችን ሰዎች ቪዲዮችን ክሊክ እንዲያደረጉትና እና እንዳያደርጉት በጣም ወሳኝ ምን በጣም ምክንያቱም ቪዲዮችን ውስጥ ምን እንዳለ ክሊክ ከማረጉ በፊት ኦዲንሱ አያውቅም የውቅ የሚችለው በተምኔሏ ነው በተምኔሏ ስለዚህ ተምኔሉ ላይ ክሊክ ሳያደርጉት እንዳያልፉ የሚያደርግ ተምኔል መሆን አለበት ብዙ ሰዎች አሁን ቪዲዮ ምንላሉ ጀማር ዩቲዩበሮች የሚሰሩ ስተት ይላሉ ወይም ደግሞ ይህም ቪዲዮ ሳታዩ ዩቲዩብ እንዳጀምሩ ይላሉ ሰው ታምኔላችን እጅግ የሚያጓጓና ቪዲዮችን የሚገልጽ መሆን አለበት በነገራችን ላይ ታምኔላችን ከቪዲዮችን ጋር ሪሌሽን ወይም ዝምድና ከሌለው ዩቲዩብ ምን ያደረገዋል እንደ ስፓም ወይም እንደ ፌክ ነገር ይቆጥረዋል አራተኛው ደግሞ የማያረጁ ቪዲዮዎችን መስራት ነው። የማያረጁ ቪዲዮ ስንል ለአስር ቀን ሊሆን ይችላል ለሀያ ቀን ምናምን ታይተው የሚያቆሙ ሳይሆኑ ሀያ መት ሰላሳ መት 40 ዓመት ዩቲብ ላይ ተቀምጦ ሊታይ የሚችል አሁን ዜና ምና የሚያረጅ ቪዲዮ ነው የሆነ ዛሬ ፓርላማ ላይ ጠቅላይ ሚኒስተሩ እንዲያሉ እንላለና በቃ አንድ ቀን ሁለት ቀን ነው የሚታየው ከዛ በኋላ ይታዩ ነገር ግን ለምሳሌ እንቆላል ፍርፍር አሰራር ብለን ብንለቅ እንቁላል ፍርፍር አሰራር ሁሌም ይኖራል እንቁላልና የሰው ልጅ እስካለ ድረስ እንቁላል ፍርፍር አሰራር ይኖራል ስለዚህ የማያረጅ ቪዲዮ መልቀቅ የፀጉር አሰራር ሊሆን ይችላል ኮንቲኒስ ሊታይ የሚችል እናንተ ዩቲብ ላይ ባትሆኑ ራሱ የዛሬ አስር ዓመት ራሱ በዛ ቪዲዮ ገቢ ታገኛላችሁ ማለት ነው ስለዚህ አራተኛው የማያረጅ ቪዲዮ መስራት አምስተኛው ደግሞ ዩቲብ ቻናል እንዳለን ለሰዎች በአካል እንናገራለን ግን ደግሞ ሶሻል ሚዲያ ላይ ሌሎች ሊንክድ ላይ ሊሆን ይችላል ፌስቡክ ላይ ቲክቶክ ላይ ቪዲዮዎችን እየቆረጥን በመልቀቅ ዩቲብ ላይ የለቀቅነውን ቪዲዮ ቆርጠን ፌስቡክ ላይ መልቀቅ ብዙ ጊዜ ነው የምንለው አዲስ ቻናል ስንከፍት ሰዎችን ሰብስክራብ ብለን የቻናሉን ሊንክ ነው የምንልቀው ግን እንደዛ ከምናደርግ ሊንኩን ከመላክ ይልቅ ቪዲዮ ሰርተን የዛም ቪዲዮ ሊንክ ብንልክለት ሞር ተመራጭ ነው ምክንያቱም እኔ ቪዲዮ ይ ከምትልኝ ቀጥታ ቻናሉ ጋር ሄድ ቪዲዮ ባይ ይሻለኛል ምንም ጥቅም ላላገኝ እዛ ምን ሄዳለሁ ዩቱ በነገራችን ላይ የሆነ እቃ እንደመሸጥ ነው እናንተሁ የጫማ ሱቅ ቢኖራችሁ ሰው የሚፈልገውን ጫማ ካላገኘ መስተቀል ገዛቸው አይችልም ዩቱብም ሰው የሚፈልገውን አይነት ትምህርት ወይም የሆነ መዝናኛ ነገር ከሆነ መዝናኛ ነገር ካላገኘ ምን ሊሰራ እናንተ ጋ በሌሎች ሶሻል ሚዲያዎች የለቀቃችሁትን ቪዲዮ ቆርጣችሁ በመልቀቅ እንዲሁም እየሰራው ነው እያላችሁ በማስተዋወቅ እንዲሁም ሊንኮችን ሸር በማድረግ ማስተዋወቅ ነው ስድስተኛውና ዋናው ነገር ደግሞ ዩቲብ ላይ ሁን ዩቲብ ቻናል ከከፈትኩ ብዙ አመቴ ነው ግን ሞኔታይዝ አልሆንኩ አሁን ነው የገባኝ አሁን ነው የገባኝ ኮንሲስተንሲ የሚለው ነገር ቶልቶሎ መጫለ የሚለው ብዙም ቦታ አልሰጠውም ነበር ብዙ ልምድ ያላቸው ዩቲበሮች ኮንሲስተንሲ ይኑርህ ይሉኛል ግን ለኮንሲስተንሲ ዳትማች ያን ያል አፌክት የሚያደረገው አይመስለኝ ነበር አሁን ነው የገባኝ ኮንሲስተንሲ በጣም በጣም ነው ቻናላችን አፌክት የሚያደርገው ኮንሲስተንሲ ማለት ምንድን ነው ዩቱብ ቪዲዮ ስንጭን ኮንስታንት በተመሳሳይ ቀንና በተመሳሳይ ሰዓት መጫን ማለት ነው ለምሳሌ ማክሰኞ ለምሳሌ ማክሰኞ ምሽት አንድ ሰዓት ቪዲዮ የምንጨን ከሆነ ሁሌም ማክሰኞ ምሽት አንድ ሰዓት ቪዲዮ መጫን ማለት ነው ኮንሲስተንሲ ማለት እሁድና ሰኞ የምንጭን ከሆነ እሁድና ሰኞ መጫን ማለት ነው እንዲሁም ደግሞ አለማቋረጥ ለምሳሌ ሰኞ ሰኞ መጫን ሰው ከቻል ሳምንቱ ሙሉ መጫን ከዛ የሆነ ሳምንት ደግሞ ማቆም የለብን ኮንሲስተንትሊ ለአንድ አመት ሊሆን ይችላል ለሁለት አመት ሊሆን ይችላል ያለማቋረጥ ነው መጫን ያለብን ሰዎቻው አሁ ያሉኝ እኔ ሁለት ወርና ሶስት ወር ኮንሲስተንትሊ ከለቀክ ምን ይሆናሉ ቪዲዮ ቫይራል ይሆናል ቻናሉ የኮንሲስተንሲ አላማው ምንድነው በነገራችን ላይ ዩቲዩብ ሳብስክራይብ ላደረጓችሁም ሆነ ሳብስክራይብ ላላደረጓቸው ሰዎች ቪዲዮቸውን ሽ እንዲያደረገው ማድረግ ነው ሽ ማለት ሌሎች ሰዎች እንዲያወት እንዲጋብዝላችሁ ነው ስ ዩቲባቸውን እንዳደረጉት የእናንተ ቪዲዮ አሁን አይታቸው ከሆነ ትልልቅ ቻናሎች እና እናቤል ብርሃኑ እነ ዶንክ ዩቲብ እነ ሳይፉ ኦኔ ቢስ እነሱ ዩቲብ እንደከፈታችሁ መጀመሪያ የምታገኙት እሱ ነው ወይም ደግሞ ሆፕ ኢንተርቴንመንት የተለቀቀ ቪዲዮ መጀመሪያ ዝም ቦታ አገኝታላችሁ ለምንድነው ኮንሲስተንስ ስላላችሁ ቫይራል ስለሆነ ነው ሞስት ኢምፖርታንት ቲንግ ኮንሲስተንስ ኮንሲስተንስ ከሌላችሁ ባትጭኑ ቪዲዮ መክራ ሌላኛው ደግሞ ኒች ነው ኒች ማለት የእናንተን ኤሪያ መለየት ሁሌም ስለ ዩቲብ ከሆነ ምትሩ ሁሌም ስለ ዩቲብ ምግብ ዝግጅ ከሆነ ምግብ ዝግጅ ምክንያቱም እኔውን ቻናል የመጀመሪያ ላይ የዜና ኒውስ ቻናል ነበረ ዜና ብቻ ነው የምለቀው ደን አሁን ወደ ምን ቀየርኩት ወደ ዩቲዩብ ቱቶሪያል እና እንደዚ ሳይኮሎጂ ነገር ስቀይረው ቪው ቀነሰ ለምን ሰው ዜና ላይ ነው እኔ ሰብስክራይብ ያደረገኝ ዜና ለማየት የሚፈልግ ሰው ሰብስክራይብ አድርጓችሁ ስለ እንቁላል ፍርፍር ብታወሩ ምንድን ነው ያ ሰው አያየውም ሰውን ባስለመዳችሁት ነገር ነው መቀጠል ያለባችሁ ገብቷችኋል ዘፈን እየዘፈነላችሁ እየዘፈናችሁለት እየተዝናና የሆነ ሰው ወዷችሁ ቪዲዮችን ሰብስክራይብ አድርገላችሁ ከዛ እናንተ በሌላ ቀን ያ ዘፈን የወደደውን ሰውዬ ዜና በተለቁበት ያ ሰው ዜና ላይ ወድ ይችላል ሰው ቪዲዮችሁ አየው ማለት ነው ሰው ኮንሲስተንሲ ኤሪያ መምረጥ ኮንሲስተን የሆነ ኤሪያ ወይም ኒች ይባላል ኒች ሌላኛው ደግሞ ሾርት መለቀቅ ነው ሾርት ማለት እንደ ቲክቶክ ቪዲዮ ዩቲዩብ ላይም ሾርት ማለት ዩቲዩብ ምንድነው ሾርት ቪዲዮዎችን ብዙ ጊዜ ፑሽ አደርጋቸዋል ቫይራል ሊወጡ አደርጋቸዋል ሶው ለዛሬ አስኩላችሁ ትምህርትን ይመስላል ቻናሉን ከወደዳችሁት ሰብስክራይብ አድርጉት በጣም ቁም ነገር አዘር ቻናል ነው ኢንስፓይሬሽን ሳይኮሎጂ እና እነዚህ ዩቲዩብ ቱቶሪያሎች ናቸው እዚ ላይ የሚቀርቡት ራሳችን ለማሳደግ የሚጠቅም ነገር ብቻ ነው እዚህ ቻናል ላይ የሚቀሩ ሰው ቁም ነገር የምትፈልጉ ሰዎች ይህን ቻናል አድርጉት